ሰላም ሰላም ለእናንተ ይሁን ውድ ለዛማር ተከታታዮች እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ጅላች የቀረብኩት የቃሪያ ዳጣ ነው። ተከታተሉኝ። ሰላም ቻው። ቀይ ሽንኩርት ሽንኩርት ሎሚ ዝንጅብል ጨው ዘይት አፕል ሳይደር ቪነገር ቀንዶ በርበሬ ወይም ብላክ ፔፐር ያጣጥቤ ከነጣጥሻለሁ። እዚህ ላይ እንደምታዩት ትንንሽ ምጥምጣ ነው። ቲማቲም እናን ነው ማመልጫለሁ። ከትፈያለሁ ለሚ ቆዳውን አውጥቼ ጅንጅብል ቲማቲም እንደፈለጋችሁ እንዳቀጥላችሁ ከፈለጋችሁ በዛርጋችሁ መጨመር ትችላላችሁ። እኔ ተጠቅምኩት ትንሽ ሁለት ፍሬ ቲማቲም ነው። ሰለንትሮ በብዛት መጠቀም ትችላላችሁ። አረንጓዴ ቀለም እንዲመጣላችሁ ከፈለጋችሁ ሰለንትሮን ማብዛት ትችላላችሁ። ሽንኩርት ቀይ ሽንኩርት አድርጌ ትንሽ እሳት አስነካዋለሁ ከዘይት ጋር ማለት ነው። በዘይት ትንሽ ጠበስ ጠበስ አድርገዋለሁ። እንትኑ ጣዕሙ ወደ ቃሪያው እንዲገባ ከፈለጋችሁ እናንተ ሳትጠብሱ መጨመር ትችላላችሁ። ዘይቱ እንዳይጠበስባችሁ ከፈለጋችሁ ያልተጠበሰው በጣም ጤነኛ ነው ማለት ነው። እኔም ብዙ እሳት አላስነካውም። ለጣዕሙ ብዬ ነው ትንሽ እሳት ያስነካሁት። ቪዲዮ ትንሽ ቅዥቅዥ ይላል እና በጣም ይቅርታ፣ በግራ እጄ ይዤ ነው እየቀረጽኩ ያለ ሁኔታው ስላልተመቻቸልኝ ነው። ከይቅርታ ጋር በሌላ ጊዜ በደንብ አስተካክዬ ያቀርባለሁ። ቀንዶ በርበሬ የጨመርኩ እንዲገባ ጣዕሙ ወደ ቃሪያው እንዲገባ ነው። መፍጨት ብትፈልጉ በፉድ ፕሮሰሰር በሽንኩርት መፍጫ ካለያ ደግሞ በጁስ መፍጫ በብሌንደር መጠቀም ትችላላችሁ። እኔ ተጠቀምኩት በጁስ መፍጫ በብሌንደር ነው። እርጥብ ቅጠሎቹን እነ ሰለንትሮ፣ ቲማቲም እና ጅንጅብል ሎሚውን አልጠበስኩትም፣ ብቻውን አስገብቻለሁ። የተጠበሰው ጋር ግን ተቀላቅሎ ይፈጫል ማለት ነው። ነጭ ጅንጅብሉ ተፈቅፍቋል። ቆራርጣችሁ በምትፈልጉት ያው ዞሮ ዞሮ ስለሚያደቀው ማሽኑ ብዙም አትጨናነቁ። ደርሷል የጠበስኩት። አሁን ወደ መፍጫ ይጨምረውና ይፈጫል በደንብ ድቅቅ ብሎ ማለት ነው።
የካራ ዳጣ በጣም ቆንጆ ነው ማባያ ይሆናል የመብላት ፍላጎት ይጨምራል ይሄ አፋችን የሚያቃጥል ነገር ስለለመድን እንድንበላ ያግዘናል ማለት ነው የሚያቃጥል ነገር ስለምወድ ሁሌ እጠቀማለሁ በርበሬ ከመጠቀም ይሄን ፍሬሽ ተፈጨውን ከጎን አርጌ ስበላ ደስ ይለኛል አፌን ጥሩ ይሰማኛል እንዳቃጥላችሁ ከፈለጋችሁ እኔ በጣም ትንሽ የቲማቲም ስላረኩ ብዙ ቲማቲም ጨምሩበት አረንጓዴ ከፈለጋችሁ ደግሞ ሲሊንትሮን አብዙበት እንዳቃጥል ደግሞ በጣም እንዳቃጥል ስትፈልጉ ቃራውን ቀንሱት በተረፈ እናንተ በምትፈልጉት ዘይቤ መጠቀም ትችላላችሁ ማለት ነው እኔ የምፈልገው እንዳቃጥል ስለሆነ ነው እንዲህ የሚያቃጥል የምትፈልጉ ይህንኑ ተጠቀሙ የማትፈልጉ ደግሞ ቀየር አድርጉት እንዳልኳችሁ የሚቀነሰውን ቀንሱ የሚጨመረውን ጨምሩበት በጣም ቆንጆ ነው ነጭ ሽንኩርቱ ዝንጅብሉም ለጤናችን አሁን ላለው ነገር ፍሉን ምንም ጉንፋንም በባህልኛ ራሳችን በምንችለው መጠን መከላከል እንችላለን ከእግዚአብሔር በታች እና አሁን የምጠቀመው መብላት ፈልጌ ነው ይህን ምግብ መብላት ስለፈለግኩ ነው ምግቡን ለማቅረብ ፈልጌ አልነበረም ግን ምግቡ አልጫ ነገር ስለሆነብኝ የሚያቃጥል ነገር ስላማረኝ በዛው እግረ መንገዴን እናንተን ላጋራችሁ ብዬ ነው በተረፈ እያያችሁኝ ያላችሁ ሰብስክራይብ ያደረጋችሁ ሁሉ እግዚአብሔር ያክብርልኝ እግዚአብሔር ይስጥልኝ ሌሎቻችሁ ሰብስክራይብ በማድረግ ላይክ ሼር በማድረግ የሎዛ ማዕድ ቤተሰብ እንድትሆኑ ጋብዣችኋለሁ በተረፈ ኢትዮጵያ ሀገራችን ሰላም ያደርግልን ሰላም ሆኑልኝ ደህና ሁኑ